ለህፃናት ምግብ ስናዘጋጅ ምን አይነት ዘይት መጠቀም አለብን በነገራችን ላይ በባለፈው ቪዲዮ ቺፕስ ምን አይነት የጤና ጉዳት እንደሚያደርስ በተለይ ለአዋቂዎችም ለህፃናትም ከጨጓራ ጀምሮ እስከ ካንሰር ድረስ አጋለጭ ሊያደርጉ የሚችሉ ኬሚካሎች በውስጡ እንደያዘ ና ይህ ብዙዎችን አሁን እየጎዳ እንዳለ አይተናል በዛ ቪዲዮ ላይ ብዙ ሰዎች ብዙ ጥያቄ አንስተዋል ከነዛም ውስጥ ችግሩ የሚከሰተው ከዘይቱ ነው ወይስ ከድንቹ ነው የሚል ጥያቄ ደርሷናል ሁለተኛው ጥያቄ ደግሞ በማይክሮኦቨን ወይም በኦቨን ብናበስለውስ በኤርፍራር ብንጠብሰውስ ችግር አለ የሚል ጥያቄ አለ ሶስተኛው ጥያቄ ደግሞ ታዲያ ለ ህጻናት ምን አይነት ዘይት መጠቀም አለብን በተለይ ምግባችሁን ስናበስል ስንጠስ ምን አይነት ዘይት እንጠቀም የሚል ጥያቄዎች ደርሰውናል ለእነዚህ ጥያቄዎች መልስ የሚሆኑ ሰፋ ያለ መብራሪያ በዛሬ ቪዲዮ ይዘላችሁ ይቻላሁ ሰላም ዴናችሁ ዶክተር ፋሲለኝ የህፃና ስፔሻሊስት ሀኪም በዛሬ ቪዲዮ እንግዲህ ቀጣይ ወይም ከመጀመሪያ ክፍል የቀጠሉ ጥያቄዎችን ነው የምንመልስላችሁ እስከ መጨረሻዊ ቪዲዮ ተመለከቱት ጥያቄ ካላችሁ ኮሜንት ላስፍሩልን ለሁሉም ኮሜንቶች በቻልነው መጠን መስን መልሳለን ወደ መጀመሪያው ጥያቄ እንለፍ ችግሩ የሚከሰተው ከዘይቱ ነው ወይስ ከድንቹ ነው የሚል ነገር ነው በእርግጥ ችግሩ የሚከሰተው ከዘይቱም አይደለም ከድንቹም አይደለም የእኛ የዘይቱን አጠቃቀምና የድንች አጠቃቀማችን ጉድለት ነው ለምሳሌ ማንኛው ምግብ ድንችን ጨምሮ ረጅም ሰዓት በዘይት ውስጥ የሚጠበስ ከሆነ ወይም ዲፕ ፍራይንግ ምንለውን ውስጥ ካለፈ ት የጤና ችግሮችን ያስከስታል አንደኛው በውስጡ ያለው ቅባት ወይም ዘይት ጤናማ የነበረው ቅባት ወደ ጤናማ ወደ አልሆነው ቅባት ይቀየራል ይህ ትራንስፋት ይባላል ይህ ትራንስፋት ደግሞ ምን ያመጣል አላስፈላጊ ውፍረት የልብ ህመም ደም ግፊት ና ኮሌስትሮል የመሳሰሉት ሊያመጣ ይችላል ሁለተኛው ችግር ደግሞ በምግብ ውስጥ ያሉት ቫይታሚኖች ሚነራሎች ሙሉ ወይም ዲኔቸርደ እንዲሆኑ ያደርግ ይችላል ሶስተኛው የመጥበት ችግር ደግሞ ሱስ ሊያስይዘን ይችላል በተለይ እያንዳንዱ ምግብ ውስጥ ያለው ኩርሽም ኩርሽም የሚለው ነገር ጣእሙ ክሪስፒ መሆኑ እንዲሁም ደግሞ ማክዶናልድ አንዳንድ ጊዜ የሚጨምሩት ኬሚ በራሱ ሱስ ሊያሲ እንደሚችል አንዳንድ ጥናቶች ይጠቁማሉ ይህ ደግሞ ጤነኛ ምግቦችን ለምሳሌ የህፃናት ጤነኛ ምግቦችን ይጠሉና እነዚህ የተጠባበሱ ነገሮች ላይ ብቻ ትኩረት በማድረግ ምግብ እንዳይብሉ ሊያረጋቸው ይችላል ጨጓራቸውም ሊጎዳቸው ይችላል አራተኛው ችግር ደግሞ ለካንሰር አጋላጭ ሊያደረጉ የሚችሉ ኬሚካሎች በተለይ እና አክሪል ለማየድ በውስጡ ሊለክ ይችላል በተለይ ደግሞ ድንችና ድንች መሰል የሆኑ ስታርቺ የሆኑ ምግቦች ረጅም ሰዓት ዘይቱ ሲጠበሱ አክሪል ለማየድ የሚባል ለካንሰር አጋላጭ የሚያደረግ ኬሚካል ሊለቁ ይችላሉ ይህ ማለት ግን ቺፕስ የበላ ህፃን ወይም ቺፕስ የበላ አዋቂ በሙሉ ካንሰር ይዘዋል እያለን አይደለም ሰውነታችን ራሱን የሚያጸዳበት ወይም ዲቶክስ የሚያደረግበት የራሱ ብቃት አለው ሆኖም ግን ሁሉም ነገር በልክ ነውና ስንዝናና ለምሳሌ በሳምንት አንድ ቀን አስር ቀን አንድ ወይ ሁለት ቀን እንደዚህ መመገባችን ችግር ላይ ፈጥር ይችላል ሆኖም ግን ለህፃን መሆን ለአዋቂ በተከታታይ የምንመግበው ከሆነ በተለይ ደግሞ ህፃናት ላይ በጣም ጥንቃቄ ማድረግ ያለብን ህፃናት እንደዚት ነገሮች በቀላሉ በሱስ ይያዛሉ ክሪስፒ ስለሆነ ኮሽኮሽ የሚለው ድምፅ በራሱ ደስ ስለሚላቸው የሆነ ምግብነት ያለው ስለሚመስላቸው በቀላሉ በዛ ምግብ ውስጥ በሱስ የመያዝ ነገር ያጋጥማቸዋል ሌላ ምግብ እንቢ ይላሉ ነገር ብቻ ለምሳሌ ቺፕስ ከለምን ሁሌ ቺፕስ ይላሉ ወይም ደግሞ የተጠበሰ አሳ ከሆነ ሁሌ የተጠበሰ አሳ ሊሉ ይችላሉ ስለዚህ እንደዛ እንዳይሆን ጤነኛ ምግቦች እንዲመርጡ እኛ ምንጊዜም እንደ መዝናኛ እንጂ መስጠት ያለብን በየቀኑ መስጠት የለብንም በነገራችን ላይ ይህ ለማሄድ የሚባለው ኬሚካል በባለው ቪዲዮ ሰፋ ያለ መረጃ አቅሬላችሁ ነበር ና ምን ምን ውስጥ እንደሚገኝ ታውቃላችሁ አንደኛ የሲጋራ ጭስ ውስጥ ነው ያለው በጣም የሚገርም ነው ሁለተኛ የኢንዱስትሪ ምርቶች ለምሳሌ የቀለም ምርቶች ሊሆኑ ይችላል ማጣበቂዎች ሊሆኑ ይችላል አዲሄዜ በምንላቸው የፕላስቲክ ምርቶች እያንዳንዱ ውስጥ አክሪልማይድ የሚባል ኬሚካል አለ ሶስተኛ ደግሞ የተጠባበሱ ነገሮች ውስጥ ክራከርስ ቶስት ኮኪስ እነዚህ የመሳሰሉ የተያሸጉ ነገሮች በሙሉ ነገር ሊይዝ ይችላል ና የሚመረተውም ወይም ፕሮዲስ የሚደረገው ደግሞ አስባርጂን የሚባለው ፕሮቲን ና ሹገር በከፍተኛ ሙቀት አንድ ላይ ሲሆኑ የሚፈጠር ኬሚካል ነው ስለዚህ ጎመን በጤና አይደለ የሚባለው ባይጣፍጠንም ጎመናችንን የተቀቀለው ነገር ብንበላ እየተሻለ ነው ስለዚህ የተቀቀለ ድንች የተቀቀለ ስኳር ድንች በጣም ጤነኛ ነው በጣም ጤናማ ምንለው ነገር ነው ስለዚህ ለህፃናት ማስለመድ ያለብን አማራጫችን የተቀቀሉ ነገሮች ወይም የተጋገሩ ነገሮች ቢሆኑ በመካከለኛ ሙቀት የሚመስሉ በጣም ያልተጠበሱ ቢሆኑ ጥሩ ነው ሆኖም ግን ደግሞ ለጥብስ የምንጠቀም ከሆነ የራሱን የቻለ ዘይት አለ ይህንን መጨረሻ ነገራችኋለሁ አብራችሁን ቆዩ ወደ ሁለተኛው ጥያቄ እንለፍ ሁለተኛው ጥያቄ ደግሞ በኦቭን ብናመስለውስ ወይም በኤርፋየር ቢጠበስስ ችግር አለው የሚል ጥያቄ ነበረ ይህን ጥያቄ ለመመለስ አንድ ጥናት አይተን ነበር ና ይህ ጥናት በምስሉ ይ እንደምትመለከቱት አክሪማይድ ፎርሜሽን ን ኤርፍራየር ቨርስስ ኦቭን ብሎ ያስቀምጠዋል ይህ ጥናት የሚያነጻጽረው በኦቭን እና በኤርፍራየር ውስጥ የተጠበሱ ድንቾች የትኛ ዋነኛው ነው ከፍተኛ አክሪለማድ ኬሚካል የሚለቀው የሚለውን ነገር ያያል በዚህ ጥናት መሰረት በከፍተኛ መጠን አክሪልማድ የሚመረተው ኤርፍራየር ውስጥ ነው ወይም ያለ ዘይት የሚጠብሰው አይነት ማለት ነው ያለ ዘይት የሚጠብሰው ይሄ ኤርፍራየር የምንለው ነገር በጣም ከፍተኛ ሙቀት ከ200 ዲግሪ ሴንቲግሬድ በላይ ስለሚለቅ ይህን ድንች በጣም ከፍተኛ ሙቀት ስለሚያገኘው ድንቹ በራሱ ይህን ኬሚካል እንዲለቅ ላያደገው ይችላል ያለ ዘይት ራሱ ማለት ነው ሁለተኛ ደግሞ የሚያመርተው ዲፕ ወይም ፓን የምንጠቀም ኖርማል መጥበሻ የምንጠቀም ከሆነ ነው ዝቅተኛው ደግሞ በኦቨን የተጠበሰው ዝቅተኛ አክሪለማድ አለው ይላል ግን እነዚህ ስታትስቲካሊ ሲግኒፊካንት ባይሆኑ ሶስቱም አክሪለማይድን ፕሮዲስ ሊያደጉ ይችላሉ ስለዚህ እንደ መፍትሄ እዚህ ጥናት ላይ የሚጠቁመው ምንድን ነው ቀጥታ ድንቹን ከመጥበስ ይልቅ ቢያንስ ለሁለት ወይም ለሶስት ሰዓት ተዘብስፈው የሚጠበሱ ድንቾች ዝቅተኛ አክሪለማይድ ፎርም እንደሚያደርጉ ወይም ዝቅተኛ ኬሚካል እንደሚያመርቱ ይህ ጥናት ያረጋግጣል በነገራችን ላይ አሁን አሁን ያሉ ጥናቶች ኤርፍራር የሚባለውን መጥበሻ ብዙ አይመክሩም ለመሰላችሁ አንደኛ በጣም ከፍተኛ ሙቀት እንዳልኳቸው ከ200 ዲግሪ በላይ ስለሚለቅ ብዙ ኬሚካሎች ይለቃል በተለይ ይሄ ሃይድሮካርቦንስ ለካንሰር አጋላጭ ነገሮችን ይለቃል ሁለተኛ ደግሞ ይህ ከፍተኛ ሙቀት ፕላስቲክ ኮምፓውንድ ከኬሚካል ወይም ከሙሉ ሰውነቱ ላይ እየተነሳ እንዲለቀቅ ያደረጋል እነዚህ ፕላስቲክ ኮምፓውንዶች ደግሞ በራሳቸው ሰውነት ውስጥ ሆርሞን የማዛበት አልፎ አልፎ ለካንሰር ማጋላጭ ሊያደርጉ ይችላሉ ስለዚህ ኤርፍራየር አሁን አሁን በጤና ባለሙያዎች ብዙ አይመከርም አብዛኞቹ የምግብ ባለሙያዎች ኤርፍራየርን አስወግዱ ከቤታችሁ አይጠቅማችሁም እያሉ ነው ይህን ነገር እናንተ ራሳችሁ ጉግል ያደርጋችሁ ማንበብ የምትችሉት ነገር ሲሆን ብዙ ጥናቶች አሉ ሳይድ ኤፌክትስ ኦር ሄልዝ ሪስክ ኦፍ ኤርፍራየር ሰርቹ ሰርች ብታደርጉት በጣም ብዙ መረጃ ታገኛላችሁ ሶስተኛ ና የመጨረሻ ጥያቄ እንመልከት ታዲያ ለህፃናት ምን አይነት ዘይት እንጠቀም ለህፃናት ቤስት የሚባሉ የሚመከሩ የዘይት አይነቶች አሉ አንደኛው የሚመከረው ቨርጅን ኦሊቭ ኦይል ሁሉም ተመሳሳይ አይደለም ኤክስትራ ቨርጅን ኦሊቭ ኦይል የሚብሉት በተለይ ለህፃናት በጣም ጥሩ ናቸው ለምድ ነው ለህፃናት የሚመከሩት አንደኛ ለየት ያለ ወይም ጠንከር ያለ ጣም ስለሌላቸው ጣሙን ብዙ ሳያቁት ምግባቸውን ሊያዘጋጅላቸው ይችላል እዛ በተጨማሪ ደግሞ ቫይታሚን ኤ ቫይታሚን ኢ እንዲሁም ኦሜጋ ስ በተወሰነ መጠን ስላለው ይህ ደግሞ ለአይምሯቸው እድገት ለሰውነታቸው በሽታ መከላከል አቅም አይደለም ለምግብ እንዲሁም ለቆዳቸውም ለጸጉራቸውም መጠቀም የምንችለው ነገር ነው ሌላው የኤክስትራ ኦሊቭ ኦይል ጥቅም ደግሞ በከፍተኛ ሙቀት ውስጥ ራሱን ሬዚስት አድርጎ የመቆየት ባህር ያለው ያ ማለት በቀላሉ ኦክሲዳይዝድ አይሆንም በቀላሉ ደግሞ ወደ ትራንስፋት አይቀየርም ይህ ሁለተኛው የኤክስትራቨርጅ ኦሊቭ ኦይል ጥቅም ነው ሁለተኛው ለህፃናት የሚመከረው የኦይል አይነት ከተገኘ የአቮካዶ ኦይል ወይም የአቮካዶ ቅባት ነው ይህን የአቮካዶ ዘይት ወይም ቅባት በቀላሉ ገበያ ላይ ላናገኙ እንችላለን ሆኖም ግን አሁን ገበያ ላይ ያሉት ይ ሰንፍላወር በየሱፐርማርኬቱ በየሱቁ የምናገኘው የሰንፍላወር እና የካኑላ ኦይል ምርቶች ብዙ ጊዜ ለህፃናት ወይም ምግባቸው ረጅም ሰት የሚጠበሱ ከሆነ ብዙ አይመከረው ለምን እነዚህ የቬጅቴብል ኦይል የምንላቸው በራሳቸው በከፍተኛ ሙቀት ውስጥ አልፈው ነው እኛ ጋር ራሱ የሚደርሱት ወይም ፋብሪካ ውስጥ የሚያልፉት ያንን ደግሞ በተጨማ ተጨማሪ ረጅም ሰዓት የምናሞቀው የምናግለው ከሆነ ዘይቶቹ ወደ አላስፈላጊ የዘይት ፎርም ሊቀየሩ ይችላሉ እና እነዚህ ዘይቶች ለህፃናት ብዙ ይመከሩ ሶስተኛው የሚመከረው የህፃናት የዘይት አይነት ደግሞ ኮኮናት ኦይል ነው ኮኮናት ኦይል ከሁሉም ኦይሎች ከፍተኛ የሆነ የስሞክ ፖይንት አለው ያ ማለት በቀላሉ ኦክሲዳይዝ አይሆንም በቀላሉ ደግሞ ወደ ጭስነት አይቀየርም ከፍተኛ ሙቀትን የመቆጣጠር ወይም ደግሞ የመቀበል ብቃት አለው ማለት ነው ስለዚህ አቬላብል ከሆነ የምታገኙት ከሆነ ከገበያ ላይ ህፃናት የኮኮናት ኦይል ለጸጉራቸውም ይጠቅማል ለጸጉራቸው እድገት በጣም በጣም ይጠቅማቸዋል ለምግብነት ራሱ ያገለግል ይችላል ማለት ነው ስለዚህ እነዚህን አማራጭ የዘይት አይነቶችን ተጠቀሙ መክራችኋለው ሆኖም ግን ስቲል አሁን ገበያ ላይ ያሉትን የሰንፍላወር ምርቶች ሊሆን ይችላል ካኑላ ምርቶች ሊሆን ይችላል አሁን ገበያ ላይ የምናገኛቸው ዘይቱ የምንላቸው ነገሮች ከፍተኛ ሙቀት ካለካቸው እነሱ ቫይታሚን ኤ አላቸው ቫይታሚን ኢ ያላቸው ሙቀትን ግን መቀነስ ይኖርብናል ማለት ነው ስለዚህ ለዛሬ ያለኝ መረጃ ይህን ይመስላል እንግዲህ መረጃውን ከወደዳችሁት ላይ ካርጉ እንዲሁም ሰብስክራይብ እያደረጋችሁ ከዚህ በኋላ የምንለቃቸው አዳዲስ መረጃዎች ወደ እናንተ እንዲደርሱና መልክቶች እንዲረሳችሁ አዲስ ቪዲዮ ስንለቅ ኖቲፊኬሽን ወይም መልእክት እንዲደርሳችሁ ማድረግ ትችላላችሁ የኖቲፊኬሽን ባር ወይም የደውል ምልክቱን ካልተጫናችሁ ግን አዳዲስ ቪዲዮ ስንለቅ ወደ እናንተ ላይ ይችላል እኔ ዶክተር ፋሲለኝ የጻና ስፔሻሊስት ሀኪም መልካም ጊዜ